የደጋጋዘን ወይንም ማውንቴን ኒያላን ባህሪ እንዲ ተመለከተ። መኖሪያ ሰፈሩ ሴቻ ነው መጀመሪያ። አዎ በዛሬው ፋና ጉብኝታችን የዛሬ 39 ዓመት በ1976 ዓመተ ምህረት በግብርና ሚኒስቴር ተቋቁሞ 1982 ዓመተ ምህረት ላይ ስራውን በይፋ ጀመረው የአርባ ምንጭ አዞራንች ላይ መገኛችንን አድርገናል። በዚህ ቆይታችን እንግዲህ ባለሙያ ይኖራሉ። እኚህ ባለሙያ አጠቃላይ ስለ አዞ ርባታው የሚነግሩን ነገር ይኖራቸዋል። አብራችሁን ቆይታ እንድታደርጉ ጋብዝ ወደዛው ሄደን እና እስተልን ጌታ ሰላም ኖት እንዴት ኖት? ስሞትን ማንበል? ስሜያት ቶማስ ተማ ይባላል። መልካም። ዛሬ የተገናኘ ነው እንግዲህ አዞራንች ላይ ነው። ይሄ አዞራንች ምን ይመስላል የሚለውን ለተመልካቾቻችን በሚገባ ይነግሩናል ብለን ተስፋ እናደርጋለን። እንነግራለን። ስለዚህ ወደዛው እንሂድ። አዎ ወደዚህ። እሺ ጫጩ ተማሳደጊያ ነው። የትናንሽ አዞች ከሃይቅ አካባቢ ሲመጡ ለመጀመሪያ ጊዜ እዚህ ውስጥ ነው። ቤቶች አሉ፣ ወደ 21 ጋንዳ አለ። በዛ ውስጥ ትናንሾቹ እስከ 2 አመት ድረስ የሚቆዩበት ነው። ቀጣይ አሁን በየእድሜያቸው ደረጃ የተቀመጡ አዞች አሉ። አሁን ለምሳሌ እዚህ ጋር ብንገባ ያው አንድ ሁለት አዞች አሉ፣ እድሜ ከፍ ያሉ ለአንዳንድ ለጥናትና ለምርምር የተቀመጡ እድሜያቸው ወደ 32 እና 34 አመት የቆዩ ተለቀ ያሉ አዞች ያሉበት ቦታ ነው የሚገኘው። የተለዩት በእድሜያቸው ምክንያት ነው? በእድሜያቸውና ምርምሮች በእድሜያቸው ምክንያት ነው። በእድሜው ለብቻ እንደዚህ ካልተቀመጡ ሌሎች ጋር ከተቀላቀሉ ከተቀመጡ አንዱ አንዱ ሊጎዳ ስለሚችል ትልቁ ትንሹ ስለሚበላ እንዳይበላላ ለማድረግ ነው ለብቻ እነሱ የተደረጉ። ለምሳሌ ሌላው እንቁላል ይጥላሉ እዚህ አካባቢ። አሁን ለምሳሌ እቺ ሴቷ እዚህ አካባቢ የተቀመጠችው እንቁላል ጥላ በዛ ላይ ነው የተኛችው፣ ጥበቃ እያደረገች ማለት ነው። ስለዚህ በየአመቱ እንቁላል ይጥላሉ። ከነሱም ጫጩቶቹን ከ40 እስከ 50 የሚሆኑ ጫጩት ከነሱ እናገኘዋለን። ከሁለቱ ለምሳሌ አሁን እንደኔ ለመጀመሪያ ጊዜ መጥቶ እንደዚህ የሚመለከት ሰው ወንዱን ከሴቱ መለየት በጣም ይከብዳል። እናንተ ታውቁታላችሁ። ምንድነው መለያው? እስቲ መለያው የነሱ ላይ ያለው መለያ እንነግራችኋለን። አሁን ወንድና ሴት በውጭ አካል ስታየው በሳይዙ አነስ ይላሉ ሴቶቹ። አብዛኛው ጊዜ ደግሞ ጭንቅላታቸው አካባቢ ያለው እንትናቸው ይታያል። ቀጠን ይላሉ ሴቶቹ፣ እንደዚህ ሴቶቹ ቀጠን ይላሉ ይላሉ ከፈት በኩል። አሁን ወንዱ ብታይ ወንዱ እንደዚህ ሰፋ ያለ ጫንቃ አለው፣ ሰፋ ያለ አፋቸው አካባቢ ሰፋ ብሎ ከአይኑ ኋላ በኩል ከፍ ብሎ ቀንድ ቦታ ላይ ከፍ ብሎ የሚታይ ነገር አለ። እሱ እየጨመረ ይሄዳል በየእድሜያቸው ከፍ እያሉ ሲሄዱ ማለት ነው። ስለዚህ እንደዚህ አካባቢ ከፊታቸው በኩል መለየት እንደሚቻል ለነሱ ለሰዎቹ ለማያውቁት እነግራቸዋለን ማለት ነው። መልካም። አሁን በማስከተል የምንሄድ ወዴት ይሆናል? ኦኬ። ቀጥሎ ከሶስት እስከ ስምንት ዓመት ድረስ ያሉ አዞች አሉ። ወደዛ እንሄዳለን፣ ወደዛ ሳይታቸው ጋር እንሄዳለን። አሁን ወደዚህ ወዳላ ወተን በዛ በኩል ደግሞ የምንገባው ቦታ አለ። እዛ እንገባና ብዙ አዞ ያሉበት ቦታ እንመጣለን ማለት ነው። እሺ እሺ። እዚህ ጋር የምታየው አሁን እኛ የምንበት ቦታ ላይ ያለው እንግዲህ ከሶስት ዓመት ጀምሮ እስከ አምስት ስድስት ሰባት ዓመት እስከ ስምንት ዓመት ድረስ ያሉ ለገበያም ጭምር እንትን የምኑ የሚዘጋጁ አዞች ያሉበት ቦታ ነው የምንገባው። ስለዚህ እዚህ ጋር ያሉ በተለያየ እድሜ ሳይዝ እድሜያቸው ደረጃ በሳይዛቸው ተለይቶ የተቀመጡ አሉ። ከ2700 በላይ አዞች የሚገኙበት ቦታ ነው ስፍራው። ከ2700 በላይ አዞች የሚገኙ
ተመልካቾች አሁንም 40 ምንጭ የአዞራንች ማለትም የአዞ ርባታው ቦታ እየተመለከተን ነው የምንገኘው እዚህ ላይ እንደምንመለከተው ከሆነ በእድሜያቸው ተለይቷል የ7 አመቶቹ በዚህኛው ናቸው የ6 አመት እድሜ ያላቸው ደግሞ በዚህኛው ሁኔታ የገንዳው ውስጥ ነው እየተመለከትናቸው የምንገኘው እድሜያቸው በእድሜያቸው መለያየቱ ለምን አስፈልገ እስኪንገሩ በእድሜያቸው ምን ላይቸው ያው እድሜ እኩል ካልሆነ አንድ ላይ ተቀላቅለው ካደገ እርስ በርስ ሊበላሉ ይችላሉ ትንሽ እድሜ ያለው ትልቁ ሊጎዳ ስለሚችል እና ለአመጋገብ እንድመች ማለት የምግቡ መጠን ይለያያል ለትንሾቹ የሚቀርበውና ለሌሎቹ በየእድሜ ደረጃ የሚቀርበው ስለሚለያይ ለዛ ነው ዋና እድሜ ደረጃ እንዲቀመጥ የተደረገው የሚመጡትን ዝም ብለን ከሌላው ጋር ካቀላቀለን አንዱ ሊጎዳ ይችላል ስለዚህ በዛ መሰረት በየእድሜው በየመጡበት አመት ተይዞ እንዲቀመጡ ነው የተደረገው እስኪ ምንድነው አስደናቂ የሚባል የአዞ ባህሪ ኦኬ አስደናቂ የሚባለው አዞ ባህሪ እንግዲህ አብዛኛው ጊዜ የሚያገኘው መብላት መዋጥ ብቻ ነው የሚወጣው አኝክም አላምጥም ያ ማለት ምላስ የለውም በተፈጥሮ ወጥ የሆነ ምላስ ስለሌለው ያገኘው መዋጥና ቆርጦ የመውሰድ እንትን አላቸው ሌላው ደግሞ አንድ ነገር ከያዙ በትብብር የሚበላት እንትን አላቸው አሁን ለምሳሌ አይቅ ላይ ምን ሆነ እዚህም ጋር ምግብ አሁን የሆነ ነገር ከያዘ አንዱ ከያዘ በአጠቃላይ በየቦታው ተሻምቶ ተከፋፍሎ የመብላት እንትን አላቸው አሁን እዚህ ጋር እንደምመለከተው አፉን ረዘም ላለ ደቂቃ እንደዚህ ከፍቶ ነው የተቀመጠው ምን ሲሆን ነው እንደዚህ የሚሆነው ይሄን አፋቸው የሚከፍቱት ውጪ ሲተኙ እንደዚህ በበሉበት ምግብ በበሉበት ዳይጀስት ለማድረግ ሲፈልጉ አፋቸው እንደዚህ የረጅም ሰዓት ከፍቶ ውስጣቸው ለማከስከስ ምግብ እንዲፈጭላቸው ለማድረግም የሚጠቀሙበት ሲስተም ነው ሌላው ሀይቅ አካባቢ አሁን እንዳል በጣም ትላልቅ አዞች እንደዚህ አፋቸው ከፍቶ የሚተኙ አድነው ትልቅ ነገር ከበሉ በኋላ ከአፋ ጥርሳቸው ላይ የሆነ የስጋ ትራፊ ምናምን ከቀረ እንዲህ አፉ ረጅም ሰዓት ከፍቶ እነሱ ሲተኙ ወፎች አሉ እንደዚህ የሚያወጡላቸው አሉ እንደዛ አይነት ነገር ነው ግን እዚህ ጋር ያሉት አሁን እኛ አዘጋጅተን ነው ምግብ የምንሰጣቸው እንደዛ አይነት አይቸገሩም ግን ለዳይጀስት ለማድረግና ለእንትናቸው ነው አየር ንጹህ አየር ለመቀበል ሲፈልጉ ሰውነታቸው ውስጣቸው ለማቀዝቀዝ የሚፈልጉበት ሰዓት ላይ እንደዚህ ፀሐይ ላይ ስለምተኙ ነው ውሃውን በተለየ ሁኔታ ነው ለነሱ የምታዘጋጁላቸው ውሃው ለምሳሌ አሁን በየቀኑ ውሃው ይቀየራል እሺ በየቀኑ ይቀየራል ውሃው እሺ ውሃ እስካልተቀየረ ደግሞ ለጥሩ አይደለም እንደዚህ አሁን የበሉበት ምግብ የበሉበት ወቅት ላይ ምግባቸው እንትን ሲያደርጉ በእንደዚህ አይነት ነገር የሚጸዳዱበት ምግብ ትራፊ ምናምን እዚህ ካለ ለጎበኝም ለነሱ ጤንነታቸው ጥሩ ስላይደለ በየቀኑ ውሃው ጋንዳው ይጸዳል ይቀየራል ይታጠባል ውሃው ይቀየራል በንጹህ ውሃ ማለት ነው ጤነኛውን ከታመመው የምትለዩበት ሁኔታ አለ እንዴትስ ነው እርዳታ የምታደርጉት እንዴትስ ነው ህክምና የሚሰጣቸው አለ አሁን ለምሳሌ እዚህ ጋር ያለው አዞቹን በየቀኑ ገብተው የእንክብካቤ ስራ የሚሰሩ ሰራተኞች አሉ የአዞ ደግሞ ጤና ባለሙያዎች አሉ እሺ እነሱ ጋር በመስማማት ምንድነው የምናደርገው ውስጥ ገብተን ጋንዳ ስናጸዳ እንደዚህ ጋንዳ ስናጸዳ ምግባቸው በትክክል የማያገኙ ደግሞ እንቅስቃሴ እንደዚህ ጋንዳ ሲያጥብ እንቅስቃሴ አድርገው ቦታ የማይለቁ እንደዚህ ከተኙበት የማይንቀሳቀሱ ካሉ እዚህ ያለው እዚህ ውስጥ የሚሰራው ባለሙያ ምን ያደርጋል ለብቻ ያደርጋል ኤላ የምናስቀምጠው ቦታ አለ እሺ እዛ ቦታ እናስወጣና ለባለሙያዎች ለከፍተኛ ባለሙያዎች ደግሞ ይነገራል መድኃኒት ካስፈለገ መድኃኒት እናቀርባለን የሚፈልገው መድኃኒት ከምግብ ጋር አቀላቅለን እንሰጣለን እንደገና ለውሃ ውስጥ የሚጨምረው የቆሰሉ ከሆኑ ውሃ ውስጥ የምንጨምርበት መድኃኒት አለ እንደዛ አይነት መድኃኒቶችን እየተጠቀመን ጤንነታቸው እንደገና እንዲታደስ ወይም እንዲድኑ የማድረግ ስራ እንሰራለን ማለት ነው ይሄን የሚከታተሉ ሰራተኞች አሉ ባለሙያዎች አሉ ማለት ነው ቆይ እነዚህ አሁን እንግዲህ እድሜ ጊዜያቸውን ጠብቀው
እድገት ይኖራቸዋል ትልል ግዙፍ ይሆናሉ የዛን ጊዜ ምንድነው መታደ ምንድነው የሚደረግላቸው ነገር ደግሞ ለምን ተግባር ይውላሉ ኦኬ አሁን ለምሳሌ እኛ ዋና አላማው እንትኑ አዞቹ እንደዚህ እንዲያድጉና ካደጉ በኋላ የምናደርገው ምንድነው ከአራት አመት ጀምሮ ሳይዝ አላቸው የሚለካ ሳይዝ ካራት አመት ጀምራቸው ሳይዝ አላቸው የሚለክ መጠናቸው ይለካል እጥራታቸው ይታያል ከዛ የተነሳ ምንድነው የምናደርገው ለገበያ ይቀርባል ይቀርባል ቆዳን የሚሸጥበት ሁኔታ አለ ለገበያ ቀርቦ ቆዳው የሚሸጥበት ሁኔታ ይፈጠራል በዛን ሰዓት ያው ጥራቱና ሳይዙ ነው የሚፈልገው ስለዚህ በዛን ሰዓት ከፍ ያለ እድሜ ካለ አሁን ወደ 8 አመት ያሉ አሉ 7 አመቶች አሉ እነኙ ውስጥ አሁን ከፍ ያሉ እንትሮቹን ምን እናደርጋለን ለገበያ ነው የምናቀርበው ለገበያ ስናቀርበው ያው ይታረዳሉ መጀመሪያ ገበያ ተፈላልጎ ይገኝና ከተገኘ በኋላ እንደዚሁ ዋጋ ከተስማማ በኋላ የተስማማ ሰው ዋጋ ግማሹን ከከፈለ በኋላ ቀጥታ አርደን አዝራይተን ለተረካቢዎች ቆዳው እናሰረቀዋለን እስካሁን ባለ ሁኔታዎች እንደዚህ እየሰራ እንደዚህ እየተሰራ ነው ያለው እንደዚህ እየተሰራ ነው ያለው ስለዚህ ዋናው ያደጉ ከስር የሚያድጉትን ለገበያ የሚያቀርብና የሚሸጥ እንትና አላችሁ ክቡራን ተመልካቾቻችን እንግዲህ በዚህ የ40 ምንጭ የአዞ ራንች በቀን እስከ 250 ጎብኚዎች በተለይም ደግሞ ያገር ውስጥ ጎብኚዎች የሚመለከቱት ስፍራ ነው ይህ ቦታ እጅግም ደግሞ በገቢ ደረጃ ከሌላው እንደዚህ አይነት መስህብ ካላቸው ከፍ ያለ መሆኑን ነው ለመረዳት የቻልነው በተለይ ጎብኚዎች የሚሰጧቸው አስተያየት ምንድነው በተለየ ሁኔታ እንግዲህ አዘ ጎብኚዎች የሚሰጡት እንትናቸው አንደ አገርን ለመጎብኘት የሚመጣ ሰው ምን ይፈልጋል ያመጣው ነገር እዚህ ጋር ይሄ አዞ ብቻ አይተው ብቻ መሄድ ሳይሆን የሚያስፈልገው ነገር እዚህ ጋር አግኝቶ እንደዚህ አዞ በዛት ካለ ቆዳ የምትሽጡ ከሆነ ቆዳ ምርቶቹ ለምን አታስቀምጡ ይሄ ማስታወሻነት ገዝተን እንሄዳለን ለምንድነው ማታስቀምጡ እንደዚህ ማታደርጉ ብሎ አስተያየት ብዙ አስተያየት የሚሰጡ አሉ ደግሞ ከዚህ ለምንድነው የማይሰፋፋው ሰፋ ባለ ሁኔታ ለሚያሰራ ምንም ነገር ማስተያየት ብዙ እየሰጡ ነው ያለው ግን አሁን መንግስት እንግዲህ በያዘው ቀድ መሰረት ከሰራ በጣም ከዚህ እንደሚለወጥና እንደሚሰፋፋ አሁን በአሁን ሰዓት እንትን የምናደርግበት ሁኔታ አለ ተጨማሪ ነገር ቢታደርጉ ለሀገሪቱ ተጨማሪ ገቢ ያስገኛል የሚለው አስተያየታቸው የራሳቸው አስተያየት የሚሰጡበት ሁኔታ አለ ምናልባት እንግዲህ በዚህ ስራ ረጅም ጊዜ ቆይተዋል ከዛ አንፃር የአዞንን ባህሪ ያውቁታል ጎብኚዎችን እንዲያስጎበኙ እንደው ያጋጠሙት ነገር በጎብኝና በአዞቹ ማከል ምናልባት የተፈጠረ ነገር ካለ የሚያስታውሱት እስኪ ለተመልካችን ገሩል አው እንግዲህ እኛ አብዛኛው ጊዜ ብዙ ጊዜ እንደዚህ ሰዎችን ስናስጎበኝም ውስጥ ሆነን ስንሰራም አለን ያው አንዳንድ ሰዎች እንግዲህ እንትሮች አሉ የሚቸኩሉ አሉ አዞ ይሄ እንትን የሚሉ አሉ ግን አንዳንድ አደጋ ለማድረስ ወይ ከእጃቸው አንዳንድ እቃዎች በመውደቅ እንትን ያደርጉበት ሁኔታዎች አሉ ያው አንድ ነገር ወደዚህ አሁን ወደቀ ማለት ከእጅ ሞባይልም ሆነ ወደቀ ማለት ሰው ገብቶ እስከሚያወጣ ድረስ እነሱ ይዞ ወደ ውሃ ይገባሉ ይበታትኑ ይችላል እንደዛ አይነት ነገሮች ያጋጠሙበት ሁኔታ አለ ብዙ ረጅም ጊዜ ሆኗል ግን ያው አንድ ሰው ቅርብ ቦታ ላይ እኛ እታች ባለን ሰዓት የተወሰነ ድርጅቱ ያለው አንደኛው ቦታ ሌላ ቦታ ነበር መጀመሪያ ሀይቁ ሞልቶ ነው ከዛ ያወጣው በቀደመው ጊዜ ከዛም በዛን ሰዓት እኛ እየተናገረን ያለ አንድ ሰው አይ እኮ ተኝቷል ምናምን እያለ እግሩ ወደ ታች እያደረገ እያለ ጫማው ከእግሩ ላይ ነቅሎ የወሰደበት ሁኔታ አለ እንደዛ አይነቶች አሉ ሞባይሎቹ ካሜራውም ድንጋጤ በድንጋጤ ጥሎ አንዳንድ እንትን ሁኔታዎች የሚፈጠሩ አሉ ግን በሰው አካል ላይ እንደዚህ የደረሰ ጉዳት የለም በጣም ልዩ የሆነ ለውጥ ያለበት ቦታ ነው እና 30 ምናምን አመት የነበረውን እስኪ አነጻጽሩ ብዙ ልዩነት አለው በጣም የለማና በጣም ምርጥ ቦታ የሚያምር ሰው መጥቶ ቢያየው የተሻለ የሚሆን እና ለውጡ ደግሞ ይሄ ማየትና አሁን የሚታየው ነገር ሳይሆን
متو مايتو من ياكل ركاتا اني زاري غناني متوت لاند كان بيتشا مالنا ግን ተመልሼ መጣት ያካል አዞራንቹ እድሜ በጣም ትልቅ እድሜ ያለው ነው በምስራቅ አፍሪካ ብቻኛ ተብሎ የሚጠራ ድርጅት ነው ከዛ መስራት ያው መጀመሪያ እንትን አርጎ ያቋቋሙ ህብረሰዎች በጣም ጥሩ ደረጃ ቢደርስ ቢያዩ ጥሩ ነው እንደዚህ ሆኖ መከተል የለበትም እኛ አሁን በሚናርከው ነገር ሁሉ ያው ያቅማችን ያይተኛው ውስጥ ያለው ሰራተኛ ስለዚህ መንግስት የሚያስፈልገው ነገር አድርጎ ቦታ እግዚአብሔር ሰጠው ቦታ ሰፊ ያለ ተጨማሪ ነገር አድርጎ እዚህ ያለው ብቻ ሳይሆን ሃይቅ ላይ ያሉ አዞች ምንጮች ናቸው ለኛ ሃይቅ ላይ ያሉ አዞችን የሚደርሰው አደጋ ካልተጠበቀ በጣም አደጋ ስለሆነ ሃይቅ ላይ ያሉ የሚመለከተው አካል ሃይቁ ዙሪያ ላይ ያሉ አዞችን የሚደርሰው አደጋ የመከላከል እነሱ እንቁላል የሚጥሉበት አካባቢ ላይ ያለው ሁኔታ ታይቶ የመጠበቅ የማስጠበቅ ሁኔታ አጠንክረን እንትን እናርግበት ሁኔታ ቢፈጠር አዞራንቹ ተለውጦ ከዚህ ሰፋ ብሎ የመኖር እድል ይኖራል በጣም ትንሽ ልጅ ነኝ ግን አይምሬ ውስጥ ያሉ ብዙ ነገሮች ነበሩ እነዛን ነገሮች ሳስታውሳቸው በጣም ምርጥ በጣም በቃ ላዚ አዞ ተፈራል ኦ አይ አልፈራ አዎ አሁንም ሳያጩ በጣም ደስ ብሎኛል እንዴት ነው በጣም ደሳው እንዶ ማልጠገብ ተምልሽ ግን አይደለም ለኔ ከቤት ሰዎች ጋር ማብረ ለምንጣ ፕሮግራም አሁን ያለነው እንግዲህ በጣም ትንንሽ አዞች የሚገኙበት ነው እዚህ ምን መለከታቸው እነኚህ አው በጣም እንትናቸው ሌሎቹ በጣም ትን ጫጩቶች ናቸው እንግዲህ ይሄ ጫጩት ማሳደጊያ ነው ግን አሁን በአሁን ሰዓት የተወሰኑ አዞቹ እየተቀመጡበት ሁኔታ አለ አው ተለቀ ያሉትም አሉ በርግጥ ቦታ አሁን እዚህ ጋር በጣም ትንንሽ ናቸው እነዚህ ትንሽ ናቸው ቦታ አሁን እንትን ስለተባለ ምንድነው ለኤዲሳት የኛው ቦታ ስለፈረሰ የተወሰኑ አዞቹን ወደዚህ ያርገንበት ሁኔታ አለ የዛሬ 39 አመት የአዞ ዝርያዎችን ካደጋ ለመታደግ የተቋቋመው የ40 ምንጭ የአዞ ራንች እንግዲህ ዛሬ የነበረን ጉብኝት ይሄንን ይመስላል በነገራችን ላይ ተመልካቾቻችን እንደ እድሜ መጠኑ ከ30 እስከ 70 እንቁላል በአመት አንድ ጊዜ አዞ እንቁላል ይጥላል ከዛም አንፃር እንግዲህ እዚህ የምትመለከቷቸው 2700 ያህል ቁጥር ያላቸው አዞዎች እዚህ ይገኛሉ የፋና ጉብኝታችን ይሄንን ይመስል ነበር በሌላ ጉብኝት ተመልሰን እንደገና እንገናኛለን ባለሙያውን ግን እጅግ በጣም በጣም አመሰግናለሁ መልካም ቀን ይሁን ለሁላችሁ እሺ የደጋ ጋዘን ወይንም ማውንቴን ኒያላን ባህሪ እንዲ ተመለከተ ምን ወራ ሰፈሩ ሴቻ ነው መጀመሪያ አው